ዛሬ ያየነናቸው ጄት አውሮፕላኖች የአምስተኛ ትውልድ አውሮፕላኖች ናቸው። ከዚህ ቀደም ከነበሩን አውሮፕላኖች ለየት ይላሉ። አሁን በአለም ላይ ምርጥ ኤርክራፍት ከሚባሉት ውስጥ የሚመደብ ነው እና አሁን ባለው በደረስንበት የእድገት ደረጃ ያለውን እውቀት ያለውን አቅም ያለውን ቴክኖሎጂ እንዲታጠቅ በማድረግ የኢትዮጵያ አየር ኃይል በአፍሪካ የነበረውን ቦታ የመመለስ እና ኢትዮጵያን በቀላሉ ለመተናኮል የሚፈልጉ ኃይሎች አስበው ሰብሰብ ብለው ከጥቃት እንዲቆጠቡ ለማድረግ የሚያስችል የአየር ኃይል ብቃት ለማምጣት ነው እየተሰራ ያለው። የዛሬው ያየናቸው የገቡልን አውሮፕላኖች እና ትጥቆች የአየር ኃይል ጠቅላላ ሪፎርም አንዱ ክፍል ነው። አየር ኃይል የዘመኑን የፊውዝ ጄኔሬሽን ትጥቅ ሊኖረው ይገባል ብለን እየሰራን ስላለን ጄቶችም በድሮኖችም በሄሊኮፕተሮችም በአውሮፕላኖችም በሁሉም መስክ ነው ርብርቡ እየተደረገ ያለው። አየር ኃይል አሁን በጣም የሚያኮራ ደረጃ ላይ ደርሷል። አሁንም ይቀራል። የአገሪቷ አቅም በፈቀደ መጠን የሚቀሩ ስራዎችን እየሰራን በመከላከያ የስትራቴጂክ እቅድ የተቀመጠ ግብ አለ። እዛ ግብ እስክንደርስ ድረስ አየር ኃይል ላይ ብዙ ስራ እየሰራን ነው። የአየር ኃይል አባላት፣ የአየር ኃይል ቤተሰብ፣ የአየር ኃይል ቴክኒሽያኖች፣ የአየር ኃይል የጥገና ሰዎች በጣም ጥሩ እውቀት ላይ ደርሰዋል። ከፍተኛ ለውጥ መጥቷል። አሁን ዛሬ መጥተን ያየናቸው የመጀመሪያዎቹ የደረሱልን አውሮፕላኖች ናቸው።